አንቺ እኮ ሰራተኛ እንጂ ሌላ አይደለሽም። ልዑሉ ቀና ብሎ እንኳን አይመለከትሽም። ታሚና በሉሉ ላይ የሳቀች ከኒዮካ አጠገብ ቆመች። ከዛም ቆጣ ባለ ድምፅ ተመልከችኝ ሉሉ፣ ለንግስትነት የሚበቃው የኔ ፊት ነው፣ ያንቺ ፊት የሚመጥነው ሳህን ለማጠብ ነው አለቻት። ሉሉ ቀጥ ብላ ቆመች። ድፍረት ተሰማት። አሁንም ቢሆን መሄዴ አይቀርም፣ እኔም ማለም ይገባኛል አለች ጠበቅ አድርጋ። የኒዮካ አይኖች ጠበቡ። ከዛም ጎላ ባለ ድምፅ እንዴት ትሄጃለሽ? ቆንጆ ቀሚስ የለሽም? ምናልባት የእናትሽን መንፈስ ሄደሽ ቀሚስ እንዲገዛልሽ ጠየቂ። ሉሉ እንባዋ ሲመጣ ተሰማት። ግን የእናቷን ቃላቶች አስታወሰች። ከዛም በለሆሳስ ድምፅ እናቴ ለትልቅነት የተፈጠርኩ መሆኔን ሁልጊዜም ትነግረኝ ነበረ። ኒዮካ ከትከት ብላ በጭካኔ ሳቀች። ስለ ራስሽ አጋነሽ ነው የምታስቢው ሉሉ፣ ከሰራተኛ ያለፈ ሌላ ምንም ነገር አትሆኝም። የዛን ዕለት ማታ ኒዮካ ነቅታ አደረች። ሉሉ ወደ ድግሱ እንዳትሄድ ልታደርጋት ስለምትችልበት መንገድ እያሰበች ልቧ በጥላቻ ተሞልቷል። በቁጣ ድምፅ ሉሉ ከእኔ ልጅ የተሻለች በፍጹም አትሆንም፣ ላስቆማት ይገባኛል በማለት ለራሷ አንሾካሾከች። ሉሉም እንቅልፍ በአይኗ ሳይዞር ስለ ንጉሳዊው ግብዣ እያሰበች ቁጭ ብላ አደረች። ልክ እንደ ልዕልት ስትጨፍር ራሷን በምናቧ እየሳለች የእናቷን ፎቶ ይዛ እማዬ አኮራሻለሁ፣ በፍጹም ተስፋ አልቆርጥም አለች። ውጭ ሰማዩ በከዋክብቶች አጊጧል። በርቺ ሉሉ፣ ህልሞችሽ ከችግሮችሽ በላይ ትልቅ ናቸው የሚሉ ይመስላሉ። ግን ሉሉ ምን እየጠበቃት እንደነበረ አላወቀችም። ኒዮካ በአእምሯ መጥፎ ዕቅድ መያዟን አልተገነዘበችም። የኒዮካ ልብ በቅናትና በቁጣ ጠቁሮ ነበረ። ሉሉ ደስታ አግኝታ የመኖሯን ሐሳብ መሸከም አልቻለችም። በመጨረሻ ሉሉ ስለ ውብ ቀሚሶችና ስለ አስደሳች ድግሱ እያለመች እንደተኛች ኒዮካ የጭካኔ ፈገግታ ፈገግ አለች። ለራሷም ጠብቂ ብቻ ሉሉ፣ ነገ ህልምሽ መቋጫውን ያገኛል አለች ለራሷ። ከድግሱ በፊት የነበረው ቀን በፍጥነት ነበር የደረሰው። ሉሉ የደስታ ስሜት ተሰምቷታል። ቤቱን ስታጸዳና ምግብ ስታበስል በፈገግታ ተሞልታ ነበረ። የልብስ አጠባውን፣ ቤቱን ማጽዳትና ምግብ የማብሰሉን ሥራ ሁሉ ሰራች። ኒዮካ ትዕዛዝ እየሰጠች በመጮህ ምንም የምታርፍበት ሰዓት እንዳይኖራት አረጋገጠች። እነሱን ልብሶች ደግመሽ እጠቢያቸው፣ አልጸዱም ስትል ኒዮካ ጮኸች። እሺ አክስቴ ኒዮካ አለች ሉሉ በፍጥነት ስራዋን እየሰራች። ሲመሽ ሉሉ በጣም ደክሟት ነበረ። እጇን አመማት፣ እግሯንም አመማት። ግን ምንም ቅሬታ አላቀረበችም። ስለ ድግሱ አሰበች። ልቧ ሙቀት ተሰማው። የዕለቱን ስራዋን ሁሉ ሰርታ ጨረሰችና ለራሷ አደረግኩት፣ አሁን ምንም ነገር ሊያስቆመኝ አይችልም አለች በሾክሾክታ። ኒዮካ ሉሉን ከአንድ ጥግ ተደብቃ ተመለከተቻት። አይኖቿ በቁጣና በጭካኔ ተሞልተዋል። ከእኔ ልጅ የተሻልሽ እንደሆንሽ ታስቢያለሽ ስትል ኒዮካ ለራሷ አንሾካሾከች። ከአቅማቸው በላይ የሚያልሙ ሴቶች ምን እንደሚደርስባቸው አሳይሻለሁ። ምሽት ረፋዱ ላይ ጨረቃዋ ብሩህ ሆና ወጥታ ሳለ ሉሉ ወዲያውኑ እንቅልፍ ይዟት ሄደ። በጣም ደክሟት ስለነበረ በሩ ሲከፈት አልሰማችውም። ኒዮካ በእጇ ስለታመቀ ይዛ ወደ ሉሉ ክፍል ቀስ ብላ ገባች። ኒዮካ የክፋት ፈገግታ ፈገግ አለች። ከዛም ወደ ሉሉ አልጋ ቀረበችና የሉሉን ቆንጆ ጉንጉን ፀጉር አነሳች። ቀስ ብላም ድምጿን ቀንሳ ኒዮካ የሉሉን ፀጉር መቁረጥ ጀመረች። ቀጭ ቀጭ ቀጭ። ሉሉ አልነቃችም። የሉሉ ወፍራም ሹሩባ ወለሉ ላይ ወድቆ እስኪያልቅ ድረስ ኒዮካ ፀጉሯን መቁረጡን አላቆመችም። የሉሉ ራስ ሙሉ በሙሉ መላጣ ሆነ። ኒዮካ ሳቀችና እስቲ አሁን ልዑል እንዳንቺ ያለችዋን መላጣ ቁራ እንደሚፈልግ እናያለን ስትል አንሾካሾከች።